ለዜጎች መፈናቀል የዜግነት ክብርን የገፈፈውን አሁን በሰራ ላይ ያለውን የህዋት ማኒፌስቶ ህገ መንግስት አስቀጥላለሁ ብሎ በሰነዱ ያሰፈረ ፓርቲ ዜግነትን በዜግነት የማይቀበል ህገ መንግስት እንዳል አስቀጥላለሁ ብሎ ያስቀመጠ ፓርቲ ራሴን ቀይሬያለሁ ለፍትህ ለኩልነት ተታገላለሁ ማለት በህዝብ ላይ የሚደረግ ያደባባይ ሹፈት ነው አድርገን እኛም ነው ስለው ብልጽግና ፓርቲ በዜጎች ላይ የሚፈጸምን ግፍ እንኳን በአግባቡ ዕቅና ማይሰጥ የራሱ የፓርቲው የመዋቅር ሰዎች ራሱ የሾማቸው ሰዎች የጸጥታ መዋቅር የተሳተፈበት በዚህ ጥፋትና ልቂት ውስጥ እንደተሳተፈ አረጋግጫለሁ ብሎ በቂ የማስተካከያ እርምጃዎችን እንኳን ለመውሰድ ፍላጎት የሌለው አሁን አቅም ብቻ አይደለም ፍላጎትም የለውም ነው በኢትዮጵያውያን ላይ ከሚፈጸሙ ግፎች ይልቅ በጎረቤት ሀገር የሚደረግ ያንዲት እንትን የሚያስጨንቀው ነው በነገራችን ላይ የብልጽግና ፓርቲ ከዜጎች ደህንነት ይልቅ ያንዲት አበባ መሰረቅ የሚያንገበግበው ለዲሞክራሲ ስርዓት ግንባታ ይጠቅማሉ የሚባሉ ሙያና የሙያ ማህበራትን እንኳን የሚያራክስ ፓርቲ ነው ሙያተኞችን አሁን የጤና ባለሙያዎችን ሰብስበው በሚያናግሩበት ጊዜ ያጋጥመውን እናቃለን የህግ ባለሙያዎች ሰብስቦ እነዚህ የሙያ ማህበራት ለዲሞክራሲ ስርዓት ግንባታ እጅግ መሰረታዊ ተቋማት ናቸው ብለን እናምናለን እንዳብ እነዚህን ተቋማት አንደኛ ተቋማቱ እንዳይፈጠሩ ገደብ በማበጀት ሁለተኛ በብልጽግና አምሳል የተዋቀሩ እንዲሆን ሁኔታዎችን በማመቻቸት ሶስተኛ ደግሞ ከዚህ ያፈነገጡ አንቀሳቃሾችን የተለያየ ስም በመስጠት በጸረ ለውጥነት በመፈረጅ ፍጹም ግንኙነት በሌላቸው ጉዳዮች ወደ እስር የሚያግዝ የኢሃድግ ሁነኛ ልጅ ነው ብለን እንወስዳለን። በነገራችን ላይ ብልጽግና ፓርቲ የኢሃድግ ቀጥተኛ የትናንት ጥፋቶች ወራሽ ነው ብለን እናምናለን። የዘር ፍጅት እንደ ታክሲ ውስጥ ግፊያ በይቅርታ የሚታለፍ ጉዳይ እንዳልሆነ እናንተም ታውቃላችሁ። የዘር ፍጅት ይርጋ የሌለው ምህረት የሌለው በይርጋ መታለፍ የማይችል እንደሆነ ታውቃላችሁ። ይህንን ጉዳይ ለዲሞክራሲ ስርዓት ግንባታ ለሀገር አንድነት የዘር ፍጅትን እንደ ለሀገር አንድነት እንደ ተከፈለ መስዋዕትነት አድርጎ የሚያቀርብ እንደ አርበኝነት ተደርጎ የሚወሰድ በዜጎች በማንነታቸው በቋንቋቸውና በሃይማኖታቸው ምክንያት የሚመጣን ፍጅት ለኢትዮጵያ አንድነት እንደ ተከፈለ መስዋዕትነት አድርጎ የሚቆጥር ነውር የተቀላቀለበት ድርጅት ነው። በኢትዮጵያ ነባር እሴት ሃይማኖታዊ እሴት ባህላዊ እሴት በመንግስታዊ እሴት ታይቶ በማይታወቅ ሁኔታ ዜጎች ጅምላ ፍጅት ከተፈጸመባቸው በኋላ በክብር የማረፍ በክብር ስርዓተ ቀብራቸው እንዲፈጸም እንኳን ማድረግ እሺ እንትናቸውንስ እስኪ ጭፍጨፋውን ማስቆም አቃተኝ ይበል እነዚህ ዜጎች የሀገራችን ህዝብ እንግዲህ 98 በመቶ አማኒ ነው ታል ያጠናቀቁ አመሰግናለሁ ሃይማኖቱ ባህላዊ እሴቱ ማህበረሰባዊ እሴቱ በሚፈቅደው መንገድ በክብር የማረፍ መብታቸውን ዲግኒቲያቸውን እንኳን ያላከበረ ነው የዛሬ 3 እና 4 አመት ባለም ጋዜጠኞችን በማሰደድ አላ ሁለተኛ ነበረች በማሰር ደግሞ አራተኛ ገም ነበረች ዛሬ ባንድ ጀምበር የኢትዮጵያ የነጻነት ደረጃ የነጻ ሐሳብ የነጻነት ደረጃ በ40 ደረጃ ተሻሽሏል። ይሄ እኛ አይደለም ያለነው ፍሪደም ሃውስ ነው። ይሄን ለውጥ እንዴት የለም ትሉታላችሁ? እንዴት ኢህአዴግ ቁጥር 2 ትሉታላችሁ? ኢህአዴግ አይነተኛ መገለጫው የሐሳብ ነጻነትን መክፈት ነው። በ40 ደረጃ እንተሻሽላል ጓል የጋራ ስኬታችን እኮ ነው ሊያኮራችሁ እኮ ይገባል። አገራችሁ እኮ ናት ያሻሻለችው እኛ ብቻ እኮ አይደለም። እኛ ኢህአዴግ ምን መሆን ምን ፈልግበት ዊል ዌልደን ፍላጎቱም የለንም ምክንያትም የለንም። በዛ ምክንያት ይሄን ኢህአዴግ ናችሁ ብሎ መክሰስ የማያዋጣችሁ ነጥብ የሚያስጥላችሁ ነጥብ ነው። ሌላው ይስለግ ህግ በላይነት ብዙ ያነሳችሁበት ነገር ነው። ብልጽግና ሞራል የለውም ወድቋል ትላላችሁ። ብልጽግናኮ ላለፉት 3 አመታት 12000 የሚያክል በተለይ እየተሳተፈ ሰውን የራሱን አመራሮች ከፍተኛ አመራሮች ጨምሮ ወደ ህግ ተጠያቂነት አመጥቶ ጥቂት የማይባሉ ሰዎች ደግሞ ፍርድ ቤት ፍርድባቸው ሂደት እንዲፈረድ አድርጓል።
ይሄን እንዴት ዘነጉታላችሁ? ተጠያቂነት ማለት ምን ማለት ነው? ኦፍ ኮርስ የሕግ የበላይነት ስናስብ ባንድ በኩል ነጻነት እንፈልጋለን፣ ዴሞክራሲ እንፈልጋለን፣ በሌላ መልኩ ደግሞ የሕግ የበላይነት እንፈልጋለን። በሁለቱ ባላንስ ያስፈልጋል። የሕግ የበላይነት ብለህ ሰውን አስፈራርተ በፍርሃት ቆፍ እንዲገባ ማድረግ አያስፈልግም። በሌላ መልኩ ደግሞ ያለ ሕግ የበላይነት ዴሞክራሲ ስለማይጸና የሕግ የበላይነት ያስፈልጋል። ባላንስ መደረግ ያለበት ነገር ነው። ባላንሱን እየፈለግን ህዝቡ ወደፈር እንዲያውም እኮ የምንከሰሰው ባንድ በኩል ነጻነት የለም ትሉናላችሁ፣ ህጋት አስከብሩ ምናምን ነበር፣ ነጻነት በስቷል ነበር የሚባለው። አይነክ የሚባሉ ሰዎችን ከህግ ከለውጡ በፊትም አይነክ የሚባሉ ሰዎችና ተቋማትን አሁንም ከፍተኛ ዋጋ ከፍለን የህግ የበላይነት አራግጠናል። እንዴት ይሄን ሪኮግናይዝ አታደርጉትም? እንዴት ይሄን እውቅና አሰጡትም? በተለያየ መድረክ ታደንቁና ዛሬ የምርጫ ውድድር ስለሆነ አታደንቁንም አይደል? የኮሮጆ ላይ ለውጥ ስለሚያመጣ ትላንት በራሳችሁ አንደበት የተናገራችሁን ነገር እኮ ነው። የዛሬ 3 ወር 4 ወር 5 ወር 2 ዓመት የህግ የበላይነት እርምጃ ስንወስድ እኮ አድንቃችኋል። ዛሬ ግን ተቀይራችኋል። መንግስት በህግ የበላይነት ላይ ግልጽ አቋም ነው ያለው። እንዲያውም ልንገራችሁና ሁላችሁም ባትሆኑ ጥቂት የማትባሉ ፓርቲዎች አሁን ያለ ለሰው ሞት ለተለያየ ነገር አስተዋጽኦ አድርጓችኋል። በምታራምዱት ትርክት በተለያየ ነገር አይንና ጆሮ ያለን መንግስት ነው። ብዙ ነገር እናቃለን። አስተዋጽኦ አድርጋችኋል፣ ራሳችሁም ታቆታላችሁ። አሁን ግለሰብ መጥቀስ አያስፈልግም፣ ፓርቲ መጥቀስ አያስፈልግም፣ በዛ ለበል መውረድ አንፈልግም። ግን ሁሉም ህዝብ የአደባባይ ሚስጥር ነው። ራሳችሁም አስተዋጽኦ የህግ የበላይ አታከብሩም ትላላችሁ። እርምጃ ስንወስድ የፖለቲካ እስረኞች ሆኑ፣ ይሄ የፖለቲካ ምህዳሩ ጠበበ ትላላችሁ። አንቺም ታወረጩ አንቺም ታመጩ እኮ ነው የሆነው። የህግ የበላይነት የሚሰፍነው በጋራ ጥረታችን ነው። በጋራ ደክመን ወርደን ነው የምናራግጠው። የአንድ ፓርቲ የቤት ስራ ብቻ አይደለም። ስለዚህ በጋራ እንስራ፣ አታደናቅፉን። ነገር እያበለሸ ያለው ብልጽግና ስለሆነ ለእናንተ ሊነገራችሁ ስለሚገባ እንነግራችኋለን። በተደጋጋሚ የምትሉት ነገር አለ፣ ብንመረጥ ጨብጠን ታሪክ እንሰራለን። ይሄ ውሸት ነው፣ ህዝቡን ማታለል ነው። ኦሮሚያ ላይ ጨለማ ነው። ስንቴ እንንገራችሁ? 180 ወንበር አግታችሁ ይዛችሁ ስለምን መጨባበጥ ነው የምታወሩን? አቁሙ ይሄንን፣ አቁሙ ይሄንን። ሌላው ለሀገራችን ብለን ይቅር ስላልናችሁ አትመጻደቁብን። ከሀገር ውስጥ አስገብተን ከዚህ ፈተን አትበሉን። የታገለው ህዝብ ነው፣ የደማው ህዝብ ነው፣ ወጣቶቻችን ናቸው ያለቁት። ስለዚህ ይሄ የታሪክ ሽሚያማ አለባችሁ፣ እሱን አቁሙ። በፈጠራችሁ ከዚህ በኋላ እንኳን እንዲህ አድርገን ብላችሁ አትፎክሩ። እንዴት እንደምትኖሩ ታውቃላችሁ አይደል እንዴ? በድህነት ላይ የቆመ ህዝብ እኮ ነው እናንተን ተንከባክቦ የያዘው። የማይገባችሁን ሁሉ በክብር የያዛችሁ ህዝብ እንጂ እናንተ አይደላችሁም። ስለዚህ ይሄን ነገር አቁሙ። የሞራልና የስነ ልቦና ዝግጅት ብላችሁናል። ከእናንተ የተሻለ ትናንት፣ የዛሬ 20 ዓመት ከዛም በፊት ጀምረን የተገነባ ስነ ልቦና፣ ከእውነት ጋር ለመቆም ከእውነት ጋር ለመሞት የነበርን ስነ ልቦና ያለን ኢትዮጵያኖች ነን። ለስልጣን ብለን አልተደራደርም። እንደናንተ ሚኒስትር መሆን እንችል ነበር፣ አልፈለግነውም። ኮብራውንም አልፈለግንም፣ ቤቱንም አልፈለግንም። የህዝብ እውነት የህዝብ ጥቅም ይበልጣል ብለን የቆምንን ያለንን ጥለን የታሰርን ያለንን ጥለን ጫካ የገቡ ሰዎች ስብስብ ነው ያለን። ስለዚህ ሞራሉ ዝግጅቱ አለ። ስለ ሰነድ አውርተዋል። ሰነዱ አሁን እናንተ ቁጥር ሁለት ኢህአዴግን ሳትመሰርቱ ገና ፖሊሶች ተዘጋጅተዋል። የካድሬ ነገር ይቸኩላልና ቸኮሉ እንጂ አሁን በመዝጊያው ላይ ይኸው በደንብ ይቀርባል። መፍትሄ ሀሳቦቻችንን አዘጋጅተናል። በፈለጋችሁት መጠን የፈለጋችሁትን ጥራዝ እናቀርባለን። ኢትዮጵያን የሙከራ ጣቢያ አድርጋችሁ ለአመታት ከኖራችሁ በኋላ አይደለም እኛ ሳንሳሳት ነው የምንታረመው፣ በደንብ ፈትሼ ነው። እናንተ ሀገር እያፈረሳችሁ፣ ሀገር እያደማችሁ፣ ሀገር እያደህያችሁ ነው ፖሊሲ የምታወጡት በኢትዮጵያ ህዝብ ገንዘብ፣ በኢትዮጵያ ህዝብ ኤክስፐርቶች፣ እኛ በራሳችን ነው። ስለዚህ እሱን ነገር ብትተውትና ተጨፈኑ እናሞኛችሁ የሚለውን ነገር ብትተውት ጥሩ ነው።